الحمد لله رب العالمين، وصلى الله على محمد وآله وصحبه أجمعين. أما بعد، بتدارس كميكة ستبركة تشكروش متاكل أبزان يوجو من سئنة تشيمية زو بل بمستو لا يالون مبت مستن بالو لا يالاتن مبت بالا مردات النزيهن مبتوش تقلبوهن وقالات أسفري كذا بحالة أجنت يالاتشون نتوش ተገሽ ለእናንተ የተወሰነ የማቀርበው ጥያቄ ካለ አቅርቤ ንግግሬን አበቃለሁ። በኢትንላሂ አዘወጀል። በቅድሚያ የትዳር መብትና ግዴታ ሲባል ሁላችንም እናስበው የሚገባ አንድ ነጥብ አለ። እሱም አላህ ሱብሓነሁ ወተዓላ የሚደነግጋቸው ህግጋት ሁሉንም በቦታው የሚያስቀምጡ ህግጋት ናቸው። እናም ለዚህም ሲባል ቀደም በተወሰነ መልኩ በተጠቀሰው አንቀጽ ላይ አላህ ሱብሓነሁ ወተዓላ ولا تتمنوا ما فضل الله به بعضكم على بعض ይላል። ከፊላችሁን በከፊላችሁ ላይ ስላበላለጠው ነገር ምኞት እንዳይኖራችሁ ይላል። للرجال نصيب مما اكتسبوا ለወንዶች ከሰሩት መጠን አላቸው ወይም ድርሻ አላቸው። وللنساء نصيب مما اكتسبن ሴቶችም እንደዚሁ يتوسنا درشا لاچو واسال الله من فضله كالله سبحانه وتعالى شرطهم طيقوا ان الله كان بكل شيء عليما الله سبحانه وتعالى بهلم نجر لا اواكي نونا معناته تادا لكدميا وندوش بسيتوش لا يلاچو متنتكس كزي دمو سيتوش بوندوش لا يلاچو كزي دمو بهلتوم طرفوچ لا يغارا تبلو ليتكسو يمشلو مبتوچنا قديتوچن باچو لماوسات موكرالو كساعات انصار اطرب اتركين ما قربو يمجمريو يا وندلج የበላይ ሆኖ የማስተዳደር መብት ነው። ይሄ ወደ ሌላ ራስ ስለሚመራን አስቀድመዋለሁ። አላህ ቁርአኑ ላይ الرجال قوامون على النساء بما فضل الله بعضهم على بعض ይላል። ወንዶች በሴቶች ላይ የበላይ ተቆጣጣሪዎች ናቸው ይላል። ለምን? ከፊላቸው በከፊላቸው ላይ ባበላለጠበት ምክንያት የተነሳ። ይሄ ማለት በአንዳንድ ራሶች ላይ ወንዶች የበላይ ናቸው፣ በሌሎች ራሶች ላይ ደግሞ ሴቶች እንደዚሁ የተሻሉ ናቸው ማለት ነው። ፈዚ ቦታውን ማቀያየር አይሆንም። ወንዶች የማስተዳደር ብቃት አላቸው። ምክንያቱም ስለነበራዊ ግንባታቸው ያስተሳሰብ ሁኔታቸው ከሴቶች የሚለይበት ነጥብ አለ። ይሄ ማንንም የማይከደው ነው። በአለማችን የምናያቸው ነባራዊ ሁኔታዎችም የሚመሰክሩበት ርዕስ ነው። በወንዶችና በሴቶች መካከል ጥቅል የሆኑ ስነልቦናዊ ልዩነቶች አሉ። نعم ايان داندو وند بزي رئيس لاي كيان داندو اسيتي بلتال لمي تبالو بنت قل لبوهنا مالكو وندوش تقل لبوهنا مالكو سيتوش شالا لو يبالو باتي ميشلو باتر ميشالو رؤسو شالو سيتوش دمو تقل لبوهنا مالكو كواندوش يشالا لو يبالو ميشلو باتر رئيسا لا مقب مازدقا جات سيباكو اللي سيتوش تنزجمو يون يون يونال كن عن داندو وندوش سيتوش ناسنوكو يون زيبو تالي هي ميزان لاي سكال كزي هجم مالازنا تارا الله سبحانه وتعالى كلنم يمكبون مبتنا قديتا سد بما فضل الله بعضهم على بعض وبما انفقوا من اموالهم كغنزباتهم وجي بما درغاچو يلان يماستدادرو قديتا بوندو لاي ما معناتنو مبتوم قديتاو يي يمياستاول امرو يالو سو تلك تمرتنا مكنياتوم انكون بيتسباوي هيوت وين بيتسباوي منجست نبلو يميمرابت امرار بتشا سايون كزي موچ يالو የህይወት መስኮች የግድ አመራር ያስፈልጋቸዋል። لا يصلح الناس فوضى لا سرات لهم ولا سرات لهم اذا جهالهم سادوا እንደሚባለው ሰዎች የሆነ የበላይ የሆነ አስተዳደር ከሌላቸው እንደ አውሬ እርስ በርስ መባላት ነው የሚቀናቸው። ስለዚህ የበላይ አንድ መኖር አለበት። በባህር ላይ የሚጓዝ አንድ መርከብ አስቡ። ይህ መርከብ ሁሉ ጊዜ ካፕቴን የሚባል ተቆጣጣሪ ይደረግለታል። ስንት ነው የሚሆነው ካፕቴኑ? ዋናው ማለት ነው አንድ ነው አይደል? ታይ ሁለት ካፒቴኖች ከሆኑና ሁለቱም ተቃራኒ ሐሳብ ካላቸው መርከቡ ወደ አንድ አቅጣጫ መውራት ካለበት የግድ አንድ ካፕቴን ያስፈልጋል። ሁለት ከሆኑ ግን ወደ ሁለት አቅጣጫ ያመራል ማለት ነው? አያመራም። ወደ አንድ አቅጣጫ ብቻ ነው ያመራው። ወዴት ይመስላችኋል? አህሰንት ወደ ታች ነው። መርከቡ ሁለት ካፕቴኖች ካሉት ወደ ታች ነው የሚሄደው። ወደ ታች ማለት ወዴት እንደሆነ ገብታችኋል አይደል? ስለዚህ ይሄ ዴቨላይ ሆኖ ነገሮችን የሚቆጣጠር አንድ አስተዳደር ማስፈልጉ የሚያጠራጥር አይደለም ማለት ነው። ስለሆነም አላህ Subhanahu Wa Ta'ala
ወንዶችን የበላይ ሆኖ እንዲቆጣጠሩ አደረጋቸው። ይህ በሌሎች መስኮች ላይ የሚስተዋል ነገር። ለምሳሌ ጥቅል የሆነ ማህበረሰብ ሙስሊም መሪ ኖሮት፣ ለምሳሌ ይህንን ሙስሊም መሪ አንፈልገውም አንወደውም ወይም ደግሞ በድሎናል ብሎ እሱን ለማስወገድ አመፅ መነሳትን ኢስላም በጥብቅ መልኩ ከልክሏል። ለምን? ስርዓት ያለው ህይወት መመራት ይጠበቅበታል። የተከሸነ የተስተካከለ ህይወት በኢስላም ተደንግጓልና ማለት ነው። ታዲያ ይህ ሲባል ቅድም የተጠቀሰው የተአዲብ ጉዳይ አለ። አንዱ ቂዋማ የበላይነት ሲባል ችግሮች በተከሰተ ቁጥር የማረም መብትም አለው ማለት ነው። ቅድም የተነበበላችሁን አንቀጽ አይታችኋል ወይም ሰምታችኋል። ወላቲ ተኻፉነ ንሹዘሁነ ፈዒዙሁነ፣ ምከራቸው። ከዛ በኋላ ደግሞ ሶስት ደረጃዎች እንዳሉ ታውቃለህ። ግን ምተዋቸው ሲባል ይህ የመጨረሻው ሀይል እንደሆነ እናስ የመጨረሻው መፍትሄ ነው። ብዙ ሰዎች መምታት የሚለውን ነገር ኢስላምን ለማነወር ሊጠቀሙበት ይችላሉ። ግን ፊል ሐቂቃ የእነሱን ህይወት እስቲ ተመልከቱ። ምት የሚለው ነገር ትልቅ ፍራቻ ከላዩ ተንዳቦበት እናገኛለን። ኢስላም ተማቱ የሚለውን በጥቅል አይደለም የሚያስቀምጠው። ምክንያቱም ሰዎች ብዙ አይነት ናቸው። የሚያስተካክለው ምት ብቻ የሆነ ሰው አለ። ይሄ ለሁሉም የሚሰጥ መፍትሄ አይደለም። ምክር ብቻ የሚያስተካክለው አለ። ሰዎች ስነ ልቦናቸው ይለያያል። ስለዚህ እንደ ስነ ልቦናቸው መለያየት ደግሞ መፍትሄዎቹን መለያየት ይጠበቅባቸው። ልጆቻችሁን ጭራሽ አትንኳቸው ይላሉ። ለምሳሌ ውጭ ሀገር የሚገርማችሁ ብዙዎቻችሁ እንደምታውቁት ልጅ የፈለገውን ጥፋት ቢያጠፋ መግዛት አይቻልም። ስለዚህ አንተም እስቲ አንተ ጨምላቃ ምናምን ብለህ እጅህን ልክ ስትዘረጋ እሱም እጁን ወደ ስልኩ ይዘረጋል። ምን ሊያደርግ ደግሞ ታውቃላችሁ? 999 ወይ ደግሞ 911 የሚባል አለ፣ ይደውላል። ፖሊስ ሊጠራ ነው፣ አባቴ ሊመታኝ ነው ይላል። ፖሊስ ይመጣል፣ በትክክል ይዘው እስር ቤት ይከታል። አሊያም ደግሞ አንተ ይህ አይነት ነገር ከተደጋገመብህ ልጅህን ማስተማር ማስተዳደር አልቻልክም አይገባህም ተብለህ ትቀማለህ። የራስህን የበኩር ወይም ደግሞ የአብራክ ክፋይ የሆነው ልጅህን ባልና ሚስት እንደዚህ አይነት ማህበረተሰብ ውስጥ እንኳን ባል ሚስቱን ሊቀጣ ይቅርና እንዴት እንደሚኖሩ ታውቃላችሁ አይደል? ሚስት የራሷ መኪና አላት፣ ባል የራሱ መኪና አለው። ሚስት የራሷን ምግብ ትሰራለች፣ ባል የራሱ ምግብ። ባል አንዳንድ ጊዜ ከሌለው ለስራ ሰዓት ከረፈለ ትባክሽን ዛሬ የሰራሽውን ሳንድዊች ልብላው ታይታ ይላት ይለማል። አይቻልም ትለው፣ በፍጹም አይቻልም። እሺ በቃ በኋላ ትከፍለኛለህ? አዎ በኋላ እከፍልሻለሁ ይላታል። እሺ ይልና በኋላ ሲመጣ ደግሞ የቅድሙን ክፈለኝ ትለዋለች፣ ሰርቶ ያበላታል። ይሄ የትዳር ህይወት ሳይሆን የደባልነት ህይወት ነው የሚሆነው። አንድ ቤት ላይ ያው ሁለቱም መብት አላቸው፣ ተከራይተው ሊሆን ይችላል ወይም ደግሞ ሁለቱም ሂስ አላቸው ማለት ነው። ስለዚህ ምት የሚባለው ነገር ስርዓት አለው፣ ገደብም አለው። የአላህ መልእክተኛ ምትን በፈቀዱበት ጊዜ ብዙ ወንዶች ብዙ ሴቶችን መብታት ጀመሩ። ከዛ ሰላማዊ ሰልፍ ወጡ። ሰላማዊ ሰልፍ ማለት እኛ እንደምናቀነሰን ሐዲስ ላይ ፈአጣፈ ኒሳኡን ከሲሩን ቢዩቲ ነቢ ስለ ላ ሰለም ይላል። አው ቢዩቲ አዝዋጅ ነቢ ስለ ላ ሰለም፣ የረሱል ሰለም ባለቤቶች ቤት አካባቢ ብዙ ሴቶች መጥቶ ስሞታ ሊያቀርቡ ባለቤቶቻችን ደበደቡ ሊሉ ማለት ነው። ከዚ አላህ መልክተኛ ተናገሩ፣ እንደዚህ አይነት ብዙ ሴቶች ወደ እኛ መጥተው ሸክዋ አቅርበዋል። ሴቶቻቸውን ዝም ብለው የሚመቱ ወንዶች ለይሰ ሃኡላኢ ቢኽያሪኩም አሉ። እና እነዚህ አይነት ተማሽ የሆኑ ወንዶች ጥሩዎች አይደሉም። ጥሩዎች ላይሆኑ እኮ ነው የአላህ መልክተኛ ከፊ ሰሒሐይን ሐዲስ ፋጢማ ብንት ቀይስ ረሱል ሰለላሁ ዐለይሂ ወሰለም ሙዓዊያ እና አቡ ጀህም የተባለ ሁለት ሰው ወይም ሁለት ሰዎች እኔን አጭተውኛል፣ የትኛውን ላግባ ስትላቸው ሙዓዊያ ደሃ ነው አሏት። አቡ ጀህምስ ፈላ የደዑ ዐሳሁ ዐን ዐቲቂሂ፣ ዱላውን ከየት አይወርድም ከትከሻ አይወርድም። ምን ሊያደርግ መንገደኛ ነው፣ ዱላ ይዞ ይዞራል ነው ዱላ ነው ያለ። ሌላ ሪዋያ ወይም ዘገባ ላይ እንደመጣው ፈበረቡ ለሚሳእ ማለት ነው፣ ሴቶችን ይማታል። ስለዚህ ይቅርብሽ አሏት የአላህ መልክተኛ። ይሄ ነው ኢስላም የሚያዘው። የአላህ መልክተኛ ኸይሩኩም ኸይሩኩም ለአህሊ ወለ ኸይሩኩም ለአህሊ ብለዋል። ከእናንተ መልካም ማለት ለሴቶቻቸው መልካም የሆኑ ናቸው፣ እኔ ደግሞ ለሚስቶቼ መልካም ነኝ የተሻልኩ ነኝ ብለዋል ማለት ነው። ሌላው ከዚህ ጋር ተያያዥነት ያለው ጥቅል የሆነው የባል መብት ጣዕህ ነው። ሴት ወይም ሚስት ባሏን ልትሰልስ ይገባል። ከአላህ ህግ ጋር የሚጻረር እስካልሆነ ድረስ ማንኛውም ትዕዛዝ ልታከብርለት ይገባል። ግልጽ ነው አይደለም? የአላህ መልክተኛ ከማ ፊ ሱነን ሐዲስ ሙዓዝ ለው ኩንቱ አሚራን አሐደን አን የስጁደ ሊገይሪላሂ ለአመርቱ ልመርአተ አን ተስጁደ ሊዘውጂሃ ይላሉ። አንድን ሰው ከአላህ ውጭ ለሌላ ስጁድ እንዲያደርግ የማዝ ብሆን ኖሮ ሚስትን ለባል ስገጂ ይላት ነበር አሉ። ነገር ግን ለአላህ ብቻ የሚገባ መብት ነው። ይሄ አገላለጽ የአላህ መልክተኛ ሚስት ምን ያህል ለባል ታዛዥ መሆን እንዳለባት የሚጠቁም ነው። ይህንን አውቃ ትዳር ውስጥ የምትገባ ሴትና ይህን ሳታውቅ ትዳር ውስጥ የምትገባ ሴት የሚኖራቸው ሚና በጣም የተለያየ መሆኑ ግልጽ ነው።
ዝርዝር ጉዳዮች አሉ የባል መብት የሚባሉ ከነሱ ውስጥ አንዱ የአላህ መልእክተኛ የተከሱት ነው في صحيح مسلم حديث جابر بن عبد الله يعني حجه الوداع عليه اللهم الثنيا بزو سوش بتسبسبت انا بعد كذا بفي تسبسوا يما ياوق يسو كمچت بنبربت بوتا لاي منالو ولكم عليهن الا يطئن فرشكم احدا تكرهون ان انت يمتقلوتن عند سو فراشاچو لاي ماسقمت او بيت اسكبتو مغاوز ايفقد لاچون بلا لذلك ايهن سؤال فلقون بيت اندا تاسكبيبني قالات يهون من قد فترة يهون يصب يتوى على مسكبات قد يتوى يهون المالات كذي قطلوا فإن فعلنا ذلك فضربوهن ضربا غير مبرح لالو إن يضربكو هنا يما يقو دامت متواجه يعني ليلوتشو من قدوش وين ليلوتشو مفتيحوش كالتك أمول مالات لبدا انجي قطتها مت مفتيحة يهون لازين الله سبحانه قدم بدت قصوان قصوان ما ترى شاية من درنا ميلو فلا تبو عليهن سبيا إن الله كان إيش عليا كبيرا الله سبحانه وتعالى علينا የበላይነው ከቢር ነው يعني انت اسوان የበላይነን ብለህ እንደምደብደው ካንተና ከሁሉም የበላይ የሆነን አላህን ማስተዋሰ አለብ ማለት ነው ሰይጣን መብት አለት ይሄንን መብት ያላህ መልእክተኛ ጥቅል በሆነ ቃል አስቀመጡት ከዛ በፊትም አላህ ቁርአን ላይ ምን ይላል ولهن مثل الذي عليهن بالمعروف ለነሱም በነሱ ላይ እንዳለው አይነት አላቸው ይላል በነሱ ላይ እንዳለ ማለት የነሱ ግዴታ ተብሎ እንደሚዘረዘሩ አይነት መብትም አላቸው ማለት ነው ተመሳሳይ ነገር ግን የበላይ የሚሆነው ማን ነው ወልሪጃል ዐለይሂን ደረጃ ወንዶች ደረጃ አላቸው ከነሱ በላይ ሆነው ይቆጣጠራሉ ለማለት ያህል ነው ይሄ ጥቅል አገላለጽ ነው ነገር ግን የተወሰኑት የጋራ የሆኑ መብቶችና ግዴታዎች ላይ ስለሚተከሱ አልፋቸዋል የጋራ የሆኑ ነጥቦች አሉ ሁሉም ባለም ይሁን ሚስት አንዱ በሌላ ላይ ያለው መብት ማለት ነው ከተንሹ ልጀምር መጋጋት መጋጋት ተቀላጭ ብዙዎች የሴቶች ግዴታ ብቻ ይመስላቸዋል ወንዶችም መጋጋት ይኖርባቸዋል ሴቶች መጋጋት እንዳለባቸው ግልጽ ነው ግን ብዙ ጊዜ እዚህ ነገር ላይ የሚጎደል ነገር እንዳለ ግልጽ ነው ሴት ስትወጣ ነው የምትጋጋት አይደለም ስትወጣ የማትቀባው ቀለም የለም አንዳንዷ ማለት ነው የማትመርጠው ነገር መጨረሻ ላይ ነው የምትወጣው ብዙዎች ግዜ ማለት አንዳንድ ሴቶች ማለት ነው ቤትስ ሲሆን የማድ ቤት ልብስ ምናምን ልብስ ለብሳ ጭስ ተጨሰበት ባሏ ሲመጣ ግባዛ ቁጭ በል ትለዋለች ጸጉሯ ምን ይመስላል ምኗ ምን ይመስላል አላህ المستعان መሆን የነበረበት ተቃራኒ ነው አይደል ዘመን ነገርን ቤት ሲባል ሰማቸው طيب ወንዶችስ ምን ያህል ይጋጋታሉ እስቲ ልጠይቃቸው ሚስት ላንተ እንድትሰናዳለህ እንደምትፈልገው ትሰናዳለህ ወይ ጥያቄው ግልጽ ነው አይደል አማርኝ መልሱልኝ ቶሎ በሉ ሰዓት የለንም በዚህ ላይ ፎቶ ደርሷል ልትገመው ቢስሚላህ እኔ እንኳን ያው ብዙ ጊዜ እሷን ስፈልግ አትራክት ለማድረግ ራሴን አዘጋጃለሁ ዝምዬ ብቻ ተላለለ ራሴን በሚፈልገኝ መንገድ ራሴን ና ሁሉ ነገርን አስተካክዬ ብቆ ነው ቀርቤ ነው መጀመሪያው እሷን እንትን ብለው እንጂ ብቻ እኔ ራሴ የሆነ ድርክት ብዬ የሆነ ምሸት ነገር ቀርቤ እሷ እንድትዘጋጅ አልፈልግም። ሌላው ደግሞ እኔም ልክ እንደዛው ስመጣ የሆነ ጥብስ ስብላ ስትመጣ እነግራለሁ፣ በግልጽ ነው የምነግራት። ለምንድን ነው የምታረጊ? ምንድን ነው እኔ ሰርግ ልትሄድ ያስቀረሁበት ጊዜ አለ እሷ ነው እንደዚህ አይነት ልብስ ዛሬ ከኔ በኋላ ልብሽ ሰርጉ ይቅርብ እና ስራዋል። ብዙ ጊዜ የሚከሰት ችግር ነው ግን እኔ መሰናዳትን ከተወሰነ ጊዜ ለምሳሌ ከገለኝነት በፊት ምን አንብቻ አይደለም በአጠቃላይ ቤት ውስጥ ራሱ ለሚስት ጥሩ ሆኖ መቅረብ ሚስትም ደግሞ ለባሏ ጥሩ ሆኖ መታየት መሳብ መቻል ማለት ነው። ያላህ መልእክተኛ የሚስትን አንድ ጥሩ ባህሪ ወይም ደግሞ ሚስት ጥሩ ሆና የምትገለጽበትን አንድ ባህሪ ሲጠቅሱ ባያት ጊዜ የምታስደስተው ወይ ዳና ወራይ ላይ ሰረቱ ይላሉ። ጥሩ ሚስት ማለት ምንድን ነች? ስትታዘዘው ሲያዛት እሺ የምትለው እንደገና ደግሞ በሚያያት ጊዜ ምን የምታደርግ ደስ የምትል የምትሳሰስተው ተብሏል። የሆነ ጥያቄ ቀድም ተልቆ ነበር ወረቀት ላይ እኔ በደንብ ሳላያት ነው ሚስቴን ያገባኋትና አሁን ሳያት ብዙ አያስደስተኝም ልጅ ወልደናል እንዴት እናደርግ ይላል። አقول امسك عليك زوجك واتق الله ያላህ መልእክተኛ ይሄንን ሐዲስ ተናገሩበት ምክንያት መጀመሪያ ተጠንቀቀህ እንድታገባ ነው። ግን አንድ ማስተዋወስ የሚፈልገው ነጥብ ምንድነው? ቆንጅና የሚባለው ነገር ምንድነው? በምንድነው የሚለካው? በቴርሞሜትር ነው? በቁጥር ነው?
በኪሎ ነው በምንድን ነው? ቆንጅና አንዳንዶች እንደሚሉት ማለት ነው ፈረንጆች የሚሉት ነገር አለ እንደሚያየው አይን ይወሰናል ይላሉ። ቢዩቲ ላይስ ኦን ዘ አይስ ኦፍ ዘ ቢሆልደር ይላሉ። ለምሳሌ አይን እይታ አለው። አንተ እንደምታየው ነው። ለአንተ ጥሩ የሆነችው በጣም ቆንጆ የምታምረው የሆነችው ለሌላ ሰው በጣም አስጠሊታ ልትሆን ትችላለች። አይታወቅም። ስለዚህ ራስን ማሳመን ይኖርብሃል። የውስጥ ቆንጅና ደግሞ አለ። ባህሪ በጣም ጥሩ ሲሆን የሆነ ቆንጅና ነው ያመጣል። ይሄ የሚያቆሰው ያውቀዋል። ሌላ እስቲ ቅድም ወንድማችን የመለሰው እሱ ራሱን ተማምኖ ይመስለኛል። ማለት ጥሩ መልስ ስላለው እዘጋጃለሁ አለ። ሌሎቻችሁስ? ወይም ደግሞ ሳትዋሹ ተናገሩ። አስባችሁ ታቀላችሁ ማለት መሰናናት እንደሚገባ አስለን ወንድ ልጅ ይሄ ራስ እንደሚመለከተው ያሰበ ሰው አለ? እስከዛሬ ሰዓት የለም እንጂ ያጫንቃችሁ ነበር። ለማንኛውም ለምሳሌ አብዱላህ ኢብኑ አባስ ምን ይላል? እኔ احب ان اتزين لامراتي كما احب ان تتزين لي. እሷ እንድትሰናደልኝ እንድትቆነጃጅልኝ እንደምፈልገው ሁሉ እኔም መቆነጃጀት ፈልጋለሁ ለሷ ይላል። ይሄ ለት معنى كعمر ተወርቷል كأبي يوسف تلميذ ابي حنيفه የተወራ ነገር ነው ማለት ነው። ግልጽ አይደለ? ይሄ ለራስ የማይገባል ነገር ነው። ሌላው العشره بالمعروف ይሄ ጥቅል ቃል ነው። ለመልካም መልኩ መዋዋል ይሄ የዛሬው ራሳችን በጥቃይ ማለት ይችላል ማለት ነው። ካለን ሰዓት አንጻር ኢንሻአላህ የተወሰኑ ነጥቦችን ማንሳት ፈልጋለሁ። ብዙ ጊዜ የችግሮች መንስኤ ምን እንደሆነ ታውቃላችሁ? በትዳር ውስጥ እሷ እንደ አዲስ መጤ ባይተዋር እንግዲህ አድርጎ ማሰብ አይለቃትም። እሱም እንደዚህ በሆነ ጊዜ መላቀቅ የሚችል ነገር አድርጎ ያስባል። እንደምን እንደ ጓደኛ ማለት ነው። ጓደኛን ማውሾች በብዛት ቶሎ ቶሎ ይጣሉ ይሆናል። ወንድማማቾች የእውነት የዘር ወንድማማቾች ብዙ ጊዜ አይጣሉ። ለምን እንደሆነ ታውቃላችሁ? እህቱን ለምሳሌ አንድ ሰው ፈታሁሽ ቢላት ፈታለች ብትፈታም ብትታሰርም ያው ነው ለሱ ማለት ሚስቱ ግን በሆነ ጊዜ ፈታውሽ ብሎ ከሷ ጋር መላቀቅ የሚችል መሆኑን ያስባል። ይህ ደግሞ ሐሳብ ብዙ ጊዜ ችግርን ያጎላል። ስትሳሳት የሷ ችግር ይጎላበታል ነው አይደለም? ልብታቸው ላይ በበላ አይደለም? ለምን እንደዚህ እናስባለን? እንደ አንድ እህት ሐሳብ እህት ማለት አንደኛ የእስላም እህት ነች፣ ሁለተኛ ከእህት የበለጠ የቀረበች እሷ ነች። ብዙ ሚስጥሩን ተካፍላታለ ለእህቶች ወይም ደግሞ ለወንድሞች ለአባት ለእናት የማትናገረው ሚስጥር ነው ለሷ የምትናገረው። ግልጽ አይደለ? በዚህ መልኩ ለምን አትቀርም? በቃ እሷ የህይወቴ አንድ አካል ነች፣ የልጄ እናት ነች የሚለውን ማስተዋወስ ያስፈልጋል እንጂ በሆነ ጊዜ በቃ ስንጣላ ምን ላይ ሰዎች ነን ብለን ካሰብን ትንሿ ችግር ትልቅ ትሆናለች ማለት ነው። ግልጽ አይደለ? ይሄ ብዙዎች ጋር የሚስተዋል አንድ ርዕስ ነው። ሌላው ምክንያታዊነት፣ ይሄም ብዙ መብራራት የሚያስፈልግ አይመስለኝም። ሌላው ራስን መቆጣጠር። ራስን መቆጣጠር ምን እንደሆነ ታውቃላችሁ? ብዙ ጊዜ ሰዎች ሲቆጡ የሚናገሩት ነው ያውቁ ይናደዳሉ። ግን እስላማዊ ብዙ መፍትሄዎች አሉ። ቅድም እንደተጠቀመው ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ውዱእ ያድርግ ብሏል። ቆሞ ከሆነ ይቀመጥ፣ ተቀምጦ ከሆነ ይተኛ። ግን ሌላ ሐዲስ ደግሞ واذا غضب احدكم فليسكت ይላሉ። ቅድም ራሱ ይተቀሰው ማለት ነው በተዛዋሪ አንዳችሁ በተቆጣ ጊዜ ዝም ይበል አሉ የአላህ መልእክተኛ። ሲቆጣ ዝም ይበል ለምን እንደሆነ ታውቃላችሁ? በብዛት ሰዎች ሲቆጡ እውነት አይደለም የሚያወሩት። ሴቷ ስትቆጣ የአላህ መልእክተኛ አንዳንድ ሐዲሶች ላይ እንዳወሩት ካንተ አንድ ኸይር ነገር አይቻለቅም ትላለች። በጣም ያናዳታል። አንድ ቀን ማለት ሁሌ ጥሩ ነው የሚወለለት አንድ ምን እናድርገህልኝ ታቃለ ትላለች። ትክክል አለመሆኑ ግን ትረዳዋለች። የአላህ መልእክተኛ في حديث عمار بن ياسر عند النساء وغيره رجم ጥሩ የሆነ ዱዓ ያደርጉ ነበር። ከዚህ ዱዓ አባባላቸው አንዱ ሀረግ ምንድነው የሚጠይቁት ማለት ነው واسألك كلمة الحق في الرضا والغضب ከባድ ስለሆነ ነው። በመሰረቱ በቁጣም ጊዜ በደስታም ጊዜ እውነትን መናገርን እንጠይቃለሁ ይሄንን አስችለኝ ብለው ያላህ መልእክተኛ ዱዓ ያደርጉ ነበር። ወንድም ሲቆጣ ካንቺ ጋር ከመኖር ከምንትን ጋር መኖር ይችላል እንደዚህ አይነት ቃላት ይሰረዘራል። ከተወሰነ ጊዜ በኋላ ግን ስለዚህ እስላም አስለን ህይወትን ስርዓት አስይዞታልና አንድ ሰው እርምጃ ከመወሰዱ በፊት በተለይ ፍቺ ለብበል የመጨረሻ መፍትሄ ነው። ሰዎች ግን መፍትሄ ሳይሆን አንድ ጊዜ ማስፈራሪያ አድርገውታል። እንዴት ታረጋግና ፈታሻል? አላህ ሱብሃነ ወተዓላ ፍቺ እንደነገገኮ ለመፍትሄነት ነው። መጨረሻ ላይ በቃ መፍትሄ ከታጣ ምን ይደረጋል? ወይ የተፈረቀ ይሁን ኢላሁ ኩለ ሚን ሰዓቲ ግን ይሄንን በመጣስ እንደነ ሰዎች መፍትሄነቱን ረስተው ማለት ነው የትዳር ቁልፍ ያደርጉታል። በፈለጉት ጊዜ ከፍተለፈክ አላህ ሱብሃነ ወተዓላ ትዳር ማን ነው ይቅርታ ፍቺን እንዴት እንደነገ ካስተዋለ የቁጣ ምንነት ይታወቀናል። አንድ ሰው በአንድ ጊዜ በአንድ ቦታ ላይ ቁጭ ብሎ ሶስት የፈታውሽ ቢል ጥቅም የለውም ማለት ክልክል ነው። በመሰረቱ የሄደ ተባባል ወንጀል ነው ወይም ቢድዓ ነው። يعني طلاق ቢድዓ የሚለው ሲከተታል ማለት ነው ብዙዎቹ። ታዲያ እንዴት ነው የሚሆነው? ይፈታታል አይደለም?
ሶስት የወራባ ታያለች የወራባ የማታይ ከሆነች ሶስት ወርት ቆያለች አላህ በደነደገው መሰረት ከዚያስ ከዛ በኋላ ካልመለሳት በዛው ተሰናበታለች ሚስትነቷ ያበቃል በዛ መሃል ግን መልሽሻለሁ ካለ ተጸጽቷል ከቤት ማስወጣት አይፈቀድለትም አላህ ቁርአን ላይ ይላል لا تخرجوهن من بيوتهن ولا يخرجن الا ان ياتين بفاحشه مبينه እንዳታስወጧቸው እንደዚህም ደግሞ እነሱም እንዳይወጡ ከቤት ይላል طيب መፍትሄው ምንድነው መጨረሻ ላይ ቆተናል لا تدري لعل الله يحدث بعد ذلك امرا اتوكم الله يقول لك راسك ستي ስለዚህ ይፈታታል ተናዶ በጣም ተበሳጭቷል ከዚህ ጋር ምን ወራ አልችልም ብሎ በእውነትም ወስኗል ከወርከ ሶስት ቀን በኋላ ያው አይዳውን በመትቆጥረበት ሰዓት ቤቷ ሆና እዛው ሲያያት እቺን የመሰለች ምስቴን ነው የፈታሃት ሊል ይችላል لا تدري لعل الله يحدث بعد ذلك امر ስርዓት ያለውና የተመዛዘነ ውሳኔ መሆን አለበት በእስላም ይፈታው አይደለም በዚህ መልኩ ነው የሚፈታው እናም ምክንያታዊነት ያልኩት ራስን መቆጣጠር ያልኩት በዚህ ሊገለጽ ይችላል ማለት ነው የእስላም ህግ ራሱ ምክንያታዊነትን የሚያስተምር ነው አላህ Subhanahu Wa Ta'ala ሁላችንም በሰማነው የምንተቀም ያደርገን አንይ የምንተቀም ያደርገን